ሰላም ጤና ይስጥልኝ የአብዱኬ ኤዲቲንግ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን በምስሉ ላይ የምትመለከቱት ምርጥ የሆነ ሎጎ እንዴት አርጋችሁ እንደምትሰሩ በPixelLab እናያለን። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ የደውል ምልክቷን ኦል ላይ አርጓ፣ በመቀጠል ላይክ አርጋችሁ ቪዲዮን ጀምሩ። ወደ ቪዲዮአችን እንገባለን። በመጀመሪያ PixelLab አፕሊኬሽን ትከፍታላችሁ። ከዛ በመቀጠል ኒው ቴክስት ሚለውን የዲሊት ምልክቷን ነክታችሁ ዲሊት ታረጉታላችሁ። ከዛ በመቀጠል ኤ ምልክቷን ትነኩና ፕላስ ታረጉና ኤዲት ሚለውን ትነኩታላችሁ። ከዛ ይሄን ታጠፉና አር ብላችሁ ትጽፋላችሁ። እናንተ የፈለጋችሁትን ፊደል መጻፍ ትችላላችሁ። ከዛ በመቀጠል ቴክስት ሳይዝ ውስጥ ትገቡና እስከ መጨረሻው ታረጉታላችሁ። ከዛ በመቀጠል ፎንት ሚለው ውስጥ ትገባላችሁ። ከዛ ከዚህ በፊት የሰጠኋችሁ ፎንት ውስጥ ታገኙታላችሁ። ይሄን ፎንት ትጠቀማላችሁ። ከዛ ኦኬ ትሉታላችሁ። ከዛ ወደ ታች ታወርዱትና መሀል ላይ ታረጉታላችሁ። ሪላቲቭ ፖዚሽን የሚለው ውስጥ ትገቡና መሀል ላይ ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል ኮፒ ታረጉታላችሁ ይሄንን። ከዛ ኤዲት ምትሏን ትነካላችሁ። ከዛ እዚህ ጋር የምትፈልጉትን እናንተን ሁለተኛውን ፊደል ታስገባላችሁ። እኔ ኤስ ብያለሁ። ከዛ መቀጠል ወደ ታች በእጃችሁ ታመጡትና እዚያ አጠገቡ ጋር ታረጉታላችሁ። ከዛ ሪላቲቭ ፖዚሽን የሚለው ላይ ትገቡና መሀል ላይ መሆኑን ቼክ ታረጋላችሁ፣ እርግጠኛ ትሆናላችሁ። ከዛ እዚህ ውስጥ ትገቡና ፖዚሽን የሚለው ውስጥ የምትፈልጉት ያክል ታስጠጉታላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል ከላይ ያለችዋን ፕላስ ምልክቷን ትነኩና ሼፕስ የሚለውን ትነኩታላችሁ። ከዛ ይሄ ሼፕስ ይመጣላችሁ፣ እንደዚህ ታጠቡታላችሁ በእጃችሁ። ከዛ ራይት ትሉትና እዚህ ጋር የምትፈልጉት ያክል ሳይዝ እንደዚህ በእጃችሁ ታስተካክሉትና ታስጠጉታላችሁ። እዚህ ጋር ግጥም ለማድረግ ነው፣ ሁለቱን ለማያያዝ። ከዛ እንደዚህ ታጠቡትና አስተካክላችሁ እዚህ ጋር እኩል አድርጋችሁ ታስቀምጡታላችሁ ከፊደሎቹ ጋር። ከዛ እንደዚህ እኩል ከሆነላችሁ በኋላ ከላይ ያቺ ምልክቷን እኔ ምነካተ ምልክት ትነኩና ከታች ያለችዋን ነክታችሁ ራይት ራይት አድርጋችሁ ሶስቱም ላይ መሀል ላይ ያለውን ትነኩና መርጅ ታረጉታላችሁ። ከዛ አንድ ላይ ሁሉም ይጣበቃሉ ማለት ነው። ከዛ መቀጠል እንደዚህ ታሰፉታላችሁ። ከዛ መሀል ላይ ታረጉትና ራይት ትሉታላችሁ። ከዛ መቀጠል ከላይ ያለችዋን የፕላስ ምልክት ትነኩና ሼፕስ ሚለው ውስጥ ትገባላችሁ። ከዛ ይሄን ሼፕ ቀስቷን ትነኩና ወደ ክብ ትቀይሩታላችሁ። ከዛ ክቡን ታሰፉታላችሁ እስከ መጨረሻው። ከዛ ራይት ትሉታላችሁ። ከዛ መቀጠል ሳይዝ የሚለው ውስጥ ትገባላችሁ። ከዛ 97 97 ሁለቱንም ታረጉታላችሁ፣ የላይኛውንም የታችኛውንም። ከዛ ራይት ትሉታላችሁ። ከዛ መቀጠል ከለሩን ትቀይሩታላችሁ፣ ጥቁር ታረጉታላችሁ። እናንተ የተመቻችሁን ከለር ባክግራውንድ ማድረግ ትችላላችሁ፣ እዚህ ጋር የፈለጋችሁትን ማድረግ ትችላላችሁ። ከዛ ራይት ትሉትና ወደ ጎን ታረጉታላችሁ። ስቶክ ሚለው ውስጥ ትገባላችሁ። ከዛ ታበሩለታላችሁ። ስቶክ ዊድዝ የሚለውን 5 ታረጉታላችሁ። ከዛ ይሄን ከለር ትመርጡለታላችሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ። ከዛ ራይት ትሉትና ከዛ መቀጠል ወደ ጥግ ትሄዱና ሻዶ የሚለውን ታበሩለታላችሁ። ከዛ ካበራችሁ በኋላ ራይት ብላችሁ ትወጣላችሁ። ከዛ መቀጠል ወደ ኋላ ትመለሱና ሪላቲቭ ፖዚሽን የሚለው ላይ መሀል ላይ ታረጉታላችሁ። እሱን ነክታችሁ ከዛ ራይት ትሉታላችሁ። ከዛ መቀጠል ቱባክ ትሉታላችሁ እዚህ ጋር። ከዛ ከኋላ ይሆናል፣ ይሄኛው ከፊት ይሆናል። ከዛ መቀጠል አሬስ የሚለውን ትይዙትና የምፈልጉት ያክል ሳይዝ ታሳድጉታላችሁ፣ ታሳልቁታላችሁ። ከዛ መቀጠል የምፈልጉት ሳይዝ ላይ ካረጋችሁት በኋላ ሪላቲቭ ፖዚሽን የሚለው ውስጥ ገብታችሁ መሀል ላይ ታረጉታላችሁ። ከዛ መቀጠል ፖዚሽን የሚለው ውስጥ ትገቡና ወደ ላይ 3 የትነካላችሁ። ከዛ ወደ ጎን 1 የትነኩና ራይት ትሉታላችሁ። ከዛ መቀጠል የኤ ምልክቷን ትነኩና ፕላስ ምልክቷን ነክታችሁ ኤዲት ምትሏን ነክታችሁ እዚህ ጋ ሙሉ ስሙን ትጽፋላችሁ። እኔ ዝም ብዬ ራውንድ ስቱዲዮ ብዬዋለሁ እዚህ ጋ። እናንተ ቻናላችሁን ስም መጻፍ ትችላላችሁ። ከዛ መቀጠል ኦኬ ትሉትና ወደ ታች ታወርዱታላችሁ። ከዛ ካወረዳችሁት በኋላ ፎንት የሚለው ውስጥ ትገቡና ቅድም ራሱን የተጠቀምነውን ፎንት ራሱን እዚህ ጋር ትገባላችሁ። ሪሰንትሊ ያው ቅድም ስለተጠቀምኩት ነው እሱስ ላይ የምገባው። እናንተም እንደዚህ ገብታችሁ መጠቀም ትችላላችሁ ከመፈለግ። ከዛ መቀጠል እንደዚህ ታረጉትና ታሰፉታላችሁ። ከዛ
ከለር ሚለው ውስጥ ገቡና ይሄን ከለር ታረጉታላችሁ ቀደም ለስቶክ ያረጋችሁትን። ከዛ መቀጠል መሃል ላይ ታረጉትና ራይት ትሉታላችሁ። ከዛ ትንሽ ወደ ላይ ከፍ ታረጉትና ራይት ትሉታላችሁ። ከዛችንም አንድ ትንሽ ተጨምሩላታላችሁ ወደ ላይ በሶስት ላይ ታረጓትና ወደ ላይ አንድ ከፍ ታረጉታላችሁ። ከዛ መቀጠል እዚህ የጥግ ጋር ያለው ምልክት ነኩና ትራንስፓረንት ታረጉታላችሁ ባክግራውንዱን። ከዛ መቀጠል ሎጎአችን ይሄንን ይመስላል አልቋል ማለት ነው። ከዛ ከላይ ያለውን የሴቭ ምልክት ነኩና ሴቭ አስ ኢሜጅ ትሉታላችሁ። ከዛ ቀስቷን ትነኩና አልትራ ላይ ታረጉትና ሴቭ ቱ ጋለሪ ትሉታላችሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ። ጥያቄም ሆነ አስተያየት ካላችሁ እቀበላለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳረሱ። ቻው።